ሞንጎምሪ ኮሌጅ ሁላችሁንም ወደ አዲሱ ኢስት ካውንቲ ኤጁኬሽን ሴንተር ኑ እያለ ጋብዛችኋል። ኢስት ካውንቲ ኤጁኬሽን ሴንተር በሩት 29 በኮሎምቢያ ፓይክ እና ቴክ ሮድ በብሮድ በርች ድራይቭ ይገኛል። በቀላሉ ወደ ስራ ዓለም የሚያስገባችሁን የኢንዱስትሪ ሰርቲፊኬሽኖችን በሳይበር ሴኩሪቲ፣ አይቲ፣ ኢሶል፣ የጤና ሳይንስ፣ ሆስፒታሊቲ ማኔጅመንት እና ሌሎች ብዙ አማራጮችን ይዞላችሁ ቀርቧል። ለተጨማሪ መረጃ በስክሪኑ ላይ ያለውን ሊንክ ይጠቀሙ ወይም በአካል ባድራሻችን መጥተው ይጎብኙ። ኢስት ካውንቲ ኤጁኬሽን ሴንተር በሞንጎምሪ ኮሌጅ።